መውለድ አገር ነው ብለሽ ልጅ እምነት አርገሽ እምዬ አልቅሶ ከሸኘሽ መንደር ከአበባ ከድር ጠበሉ ከቀጠፍ ከጦሴ ሽታ ይበልጣል ብለሽ ሰው ቃሉ ባመንሽው ተቀዳሽበት የቀዱሽ እምነት ተባሉ። መስቃ ተረፈሽ ሰቀቀን አልቅሰሽ ድምጽሽ ሰለለ ደይጠናሽ በራስሽ ወረት ፍርድ ያለ መስሎሽ ሰው ያለ በከንቱ አይኖችሽ ደከሙ ፍቅር ሙሾ አውራጅ አድርጎሽ ደማሽ ተወጋሽ ስለኛ ጎሽ ይላንልሽ እንደጎሽ ጥርስሽ መበርቻ ነበር አዲስ ሕይወትን ሰናቂ ሳቅሽ መስከረም ነበር አበቦች ጋር ደማቂ ድምጽሽ ሙዚቃ ነበር ያዝማሪን ቅኝት የለካ ጨዋታሽ ቡና ነበር አቦል ነበር በረካ መስቃ ተረፈሽ ከሁሉ ያለሽ በሌለሽ ተተካ እናቴ ጠበል ተጠርተሽ ዳቦ ቋጥረሽ በነጠላ ለራስሽ ነፍገሽ ሰስተሽ ልብሽ ወደኛ ሲያደላ አልማዜ ገበያ ሄደሽ መንደሪን ቴምር ቁርቁራ እናቴ በልጅ ጥበቃ በስቀርስ ብዬ ስፈራ ስጋቴ ዛሬም ማልቶኝ ብትቀርስ ብዬ መከራ ተንፋሽሽ ለምለም ነበረ የናና ቃና ውላንሳ ጽናትሽ ምሳሌ ነበር በየሽንፈቱ የሚነሳ ምኞትሽ ሰንደቅ ነበረ በሰገነን ላይ ደማቂ ጎሳ ልቤነ ቃል ሰናይ የልባችን ባፋችን ታየ ቀና ጎዳና እግራችን ለየ ይሁን ብለናል እርግብ ለቀናል ገራገር ፈቃድ ቸራቸር ውዳድ ሆነናል አሜን እሰይ ስለቶች ሰምረናል እሰይ ደሞ ስለታችን አንቺም ሰምረሽ አንቺም ማምረሽ እሰይ መጣሽ ስነታችን ስግደታችን አንቺ ነበርሽ በመድራችን እንደ አበባ ከፍታችን ሰማይ ሰንደቅ ከክብራችን ክብርሽ ይስፋ ከሰማችን ስምሽ ይድመቅ አሜን ለሞታችን ቦታ እንልቀቅ ክልክልኬላችን ተከፍቶ ክብር ቤታችን ገባበት ምስራች ዜማ ተሰማ በእንጉር ጉሯችን አንደበት ገራምነሽ ገዳምነሽ ምህረት ገራም መኝታችን ገራም ገራም ማለዳችን ገራም በሰላም ዋልንበት ባደርንበት ሰላም ገዱ መንገዳችን ገዱ ገዱ መክሊታችን ገዱ ፈቃዳችን ሆነ ይሉል ፈቃዱ የደብራችን አድባር የደብራችን ምሕረት መዲናችን አንቺ ባይነው አይ ስምረት የበደልነው ማረን የበደለን ደሞ በደሉ ይቅርለት እሰይ ዝቃ ቅቤ ቃና ነይበሻል በናና መልካም ንፈሽበት ብስራቅ ቃልን ጻፍ የምስራች ዜና ፈቃዳችን አንቺ በምድር ነሽና ምስራች እንንገር መልካ ነፍስሽ ታየ የሞትና ሕይወት ልካቸው ተለየ የኛ ነው ያልነውም ከኛው ጋር አቆየ ሌላም እውነት መጣ እውነት ሲሻገሩ ሌላም ፍቅር አለ በፍቅር ሲገሩ አደራ መቀጠል አደራ ሳይበሉ የቆጡም ይወርዳል የብብስ ሳይጥሉ መቼ ሁሉ እንደራሳቸው አንቺ ሲከተሉ ሞት ነው መቃብር ቅርብ ነው ወዳጅን ሲሸኙ መለያየት ሞት ነው ልክ ነው ዘፋኙ መለያየት ሞት ነው መለያየት ልክ ካንቺ ጋራ እንደ መገናኘት ጎዳናሽ ናፈቀኝ ኑድራይ ጋሞ ጎፋ አንቺ አርባ ምንጭ ጎዳናሽ ናፈቀኝ የዛፎች አበባ እንደ መንገድ መብራት በግራና በቀኝ በርቶ የሚጠብቀኝ ከርቀት የማየው በፀሐይ ወለምታ ባይኖቼ ስብራት አረንጓዴ ቢጫ የሙዝ ጫካ ዋካ ቦግልም መብራት አረንጓዴ ቢጫ ከሴቻ አንሸራቶ ሲቀላ የሚጥል ትልቅ የሙዝ ልጫ ጎዳናሽ ናፈቀኝ ዝናብሽ ናፈቀኝ ቀን ፀሐይ አፋሩ ሌሊት የሚያንኳኳው የናፍቆት ጦማሩ መሬቱ ላይ ጭቃው ለጦማሩ ምላሽ ሰው የሚጽፍለት ጭቃው ላይ ዱካው ዝናብሽ ናፈቀኝ ቅጠል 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 ኮባ ቅጠል ማልዶ ተረጨ ቅጠል ጤዛ ተበል መንደር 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 ደምስር መንገድ ውስጡ ሕፃናት ዶሮ ጋር ሲሮጡ
ኩርኩፋሽ ናፈቀኝ መጣ መጣፈጡ እንደ ጎረቤቴ እንደ ጫሞ መስፈን ኩልል ያለ ውሃ የጋሞ ልጅ ዘፈን ያዛውንቶችሽ ድምፅ አሻምሽ ናፈቀኝ አሻም ብዬ ድምፄ ለራሴ የሚያስቀኝ ከብቶች ሲያደር ጨረቃይቱ እረኛ ሰው በሰሌና ጠው ብልሙን ሲተኛ ባልጩት አርስ ውሃ ተጎንጉኖ ኑድረ የጋሞ ጎፋ ለምለምሽ ናፈቀኝ ከሁሉ ግን ሁሉ በተለይ አንዲት ግጥም ላንብብላችሁና እንሰናበታለን። ትልቅ ነበርን ትልቅም እንሆናለን። የራስ ሽታ ዝናቡ ጣለ ራሴ መታ የራሴ ሽታ ለራሴ እንዲደርስ የራሴ ፋንታ ቀመስኩታ የኔን አጣጣምኩታ ጠረኔን ኦ ምን ነው ምሸት እሸት ማደለው ናርዶስ ማደለው አደስ ማደለው ብቻ ጥማለው ኦ ጣፋጭ ደስ መቼም ነፍሱ ያቅም ወደፊት የማይነፍስ እንዲህ ያለ ጣዕም በልዩ የሚቀመስ ኦ ለዛች ጣፋጭ ይድረስ ላንተም ጣፋጭ ያውድ ሽታዬ ቀምሰ የምትወደው ካንተ የተለየ እኔ እንደጣፈጠኝ ያንተን ተቀብዬ ብቻ እንደ ልማድህ አሽትተ ስትወደው ከርቤነህ ሎሚነህ የምትለውን ተው ራሴን ነው ዝናቡም የመታኝ ራሴን ነው እኔም የምሸተው ስብዕናና ሀበሻ በልጅህ ፊት ለፊት አክሽን ፊልም ክፈት በጩቤ ሞጋትን ተኩሶ መግደልን ይወሰደው እንደውቀት በማየት እንዳይቆም የበቀል ጥንስሱ አሻንጉሊት ጥይት ግዛለትና ና አበርክተው ለሱ ከቀና ልቦናው ደምስስ ፍቅርን ደምስስ በጨቅላሊና ውስጥ ጦርነትን ጠንስስ በቀልን አጥምቀው እኩይነት ዝራ ተኳሽ በበዛበት ተኩሰኛ ልጅ አፍራ ለሴት ልጅ ደግሞ ትልቅ ጸጉር ያላት ደጋግማ የምታዝላት ገለዋን የምታጥባት ጸጉሯን የምትሰራት የሰው ቅርጽ ያዘች አሻንጉሊት ስጣት። ሴት ሆኖ መፈጠር ልጅ ከመንከባከብ በጀርባ ከማዘር የማይዘል ዕውቀት ነው የሚል መንፈስ ትከል። በአገርህ ካለው ከሽሮ ከማይዘል የመመጠን ዕውቀት እንቡጧ ልጅህን ገና በዛ ዕድሜዋ በመንፈስ አበርታት። ደጋግመሽ ዘይ ልጅ በድሉ በላት። የሷ ዕጣ ፈንታ ልጅ ከመንከባከብ ልጅን ከማንጠልጠል መዝለያ የለውም የሚል መንፈስ ትከል። የአሻንጉሊት ምርጫ ይህንን ይመስላል። በቀል የመረዘው ተኳሽ በቀለኛ እንኳን ስለነካው ላየው የማይተኛ ሰውነት ያነሰው የሰው አሻንጉሊት የሳቢ አድማሱ ከሰው የጠበበ አምሳለ አራዊት ጸጋነቱን አምና ልጅ የምትፈለፍል ጀርባዋ እስኪላጥ የምትኖር ስታዝል ገቢዋን የማታይ በእድል ስም ፈልፋይ አሻንጉሊት ፈጥራ አሻንጉሊት አዛይ አሻንጉሊት ሆነ ባደክበት ምድር አሻንጉሊት ሰተህ አሻንጉሊት ፍጠር አሻንጉሊት ሁላ የራት ልብስ አውቃት ነበር ለምሳ ስትታትር ራት ጦም ስታድር አውቃት ነበር ማልዳ ፈጣሪዋን ጦም ባደረ አፏ ተመስገን ስትለው በምሳ ጸናኸኝ ብላ ሳትመረር ክብሩን ስትገልጠው አውቃት ነበር አሜንን አንግታ ምሬት ሳትደረድር አልሞላ ያላት ቀን ከነገ ምሳዋ ዛሬ ስትበደር ዛሬ ፊቴ ቆማ ሽንፈት የወለዳት ድህነት ጀግና ድህነት ታስሳለች ጥፍ ድሃ ሆና ዛሬ ፊቴ ቆማ ስለማታ ግብዣ ገና በፀሐዩ ልብስ እየመረጠች ወረግረግ ፈገግ ደግሞ ሳቅ ሄድ መጣ እያለች ይሄሁን ብላ ትለኛለች። ምርጫ ላጣች ነፍሷ ለአማራጭ አሽታኝ ትጠይቀኛለች። ዛሬ ፊቴ ቆማ ለልብሶቿ ሁሉ አውራጣት ሳሳያት ፈገግታ እየቸርኩኝ በሶስጣት ምልክት ሁሉንም ሳሳልፍ እራት የቸገረው የራት ልብስ አያውቅም ብዬ ስፈላሰፍ ዛሬ ፊቴ ቆማ ሽቅርቅር ሰማይ ስር ቡትቷም ደመና ይታየኛል ገዝፎ ያማረው ትላንቷ የሚያምረው ጥረቷ ለምሻ ነገር መጥቶት ባለቀን ሸክፎ እላለሁ እፈላሰፋለሁ። ለራት ያጩት ገላ ቆራሽ ጣቶች ብቻ መቼ ያስፈልጉታል? እንደ ቦታው ክብደት በልክ የተሰፋ ቀሚስ ይጎትታል።
ዛሬ ፊቴ ቆማ በላቧ የመጣ ኩርማን ታሪክ ሆኖ መውጣት መውረድ መክኖ የመሮጥ ዘመኗን መዘነጥ ከልሎት ተቀምጣ ውላ ተሽቀርቅራ ውላ ትበላለች ራት። ዛሬ ፊቴ ቆማ በልጅነት ዘመን እንደሰሙት ተረት ትናፍቀኛለች፣ ተረት ሆናኛለች። ከዕለታት አንድ ቀን አንዲት ሴት ነበረች፣ ቁርስ ባትበላም እራት ባትታደል፣ በጥረቷ ፍሬ ምሳ ማታጓድል። ወዟ ደስ ሲል ነበር ሶስቴ ባያበላ አያሳጣም አንዴ። የነፍሷን መቀነት ሸብቦ ያዛት ለመጾም የታጨች ዓለሟን ያረገች ፍልሰታ ሁዳዴ። ጿሚ ገለዋ ግን ልስልስ ያማረበት የደም ግባት እርሻ አይተው የማይጠግቡት እስከ መጨረሻ። ከዕለታት ብዙ ቀን መንፈሷን በርክ ያዘው በመራ ውበቷ እጅ ሰጠ። እራት ቁርስ ብትበይ እንዴት ሊያምርብሽ ነው የሚል ክፉ መንፈስ ከልቧ ቅንነት ገብቶ ተቀየጠ። እራት ቁርስ አማራት በጾም ያፋፉትን በርኩሰት አቅሳሚ ከቶ አይጠፋምና ተከታዩን ብታይ ብርቅ ሆነባትና ቀና ማለት መልካም ሳይለፉ ራት አለው ሳይደክሙ ቁርስ አለው ለረሃብ አይሰጥም በማለት ተርታ ሸክም ፈር ሆነች ላላ መቀነቷ። ብዙ የራት ልብሶች ብዙ ጌጣጌጦች እንደ ቀልድ አፈራች። ዛሬ ፊቴ ቆማ ለአማራጭ አሽተን ትጠይቀኛለች። ይሄው ብላ ትለኛለች። ድሮ ይሁን ልላት ነው ብትጠየፉም ያንን ሁሉ ውበት ከየት ታመጣለች? በልተው ያልገነቡት ያላነጹት ማማር መች በራት ይፈካል ለሺህ ዓመት ቢኖር። ዛሬ ፊቴ ቆማ ዛሬ ስራት አላት ብዬ ጠይቃለሁ። ይሄ ሁሉ ቀሚስ ከየት ተቆለለ? ነገሩ ሞኝ ነኝ በቀሚሱ ቁጥር ራት ጋባዣለሁ። ትዝታና ተስፋ አምላክ በጥበቡ ተፈጥሮ ገጽ ላይ በሐሳብ ህብረ ቀለም የቀባው ይሄ ሰው በተቃርኖ ቀመር ለመሞት የሚኖር ሕያው ኃላፊ ነው ስለው አንዱ የኔ ብጤ ግራ የገባውን ጠየቀኝ ጥያቄ። ክፉኛ ሞገተኝ። እንዳንተ አይነቱ ሰው ለምን ነው የሚኖረው? ከየት ነው የመጣ? ወዴት ነው የሚሄደው? እያለ ነካካኝ። እኔ የምኖረው ለመኖር አይደለም ለመሞት እኮ ነው። የምሞተው ደግሞ ለመሞት አይደለም ለመኖር ነው እንጂ እስከ ዘላለም ከመከሰት ወዲህ ከመሰወር ወዲያ ከመወለድ በፊት ከመሞት በኋላ ከጊዜ ባሻገር ከአውድ አልባ ስፍራ። አስተውል ጠያቂ ለኔ ብለህ ስማ ለኔ ብለህ የሕይወትን ሃሁ ልትጀምር ጨርሰው ድብን ብለህ ሞተ። ግና አደራህን ሞት እንደማይፈራ እገሌ እንደሚሰኝ እንደ ራስህ ኖረ። የመነሻህ ገሃድ የመድረሻህ ምስጢር የትዝታህ ተስፋ የተስፋ ትዝታ መገኛ አድራሻው ለመሞት ነዋሪ ለመሆንህ ላይ ነው። ስለዚህ ጸደቅክም ተኮነንክ፣ ፈራህም ደፈርከው፣ አመንከውም ካድከው፣ ጠላህም ወደድከው፣ እራክም ቀረብከው የስትንፋስህ ቅኝት የሞትህ መወለድ ወደ ዘላለም ጥግ መሸጋገሪያህ ነው። ሐዘን ያለ ደስታ፣ ጽልመት ያለ ብርሃን፣ ትዝታ ያለ ተስፋ፣ ተባዕት ያለ እንስት፣ ሐሰት ያለ እውነት አንደኛው ያላንዱ ህላዌ ላይኖረው ሲወለዱ ስቆ ሲሞቱ መላቀስ የተቃርኖ ቀመር ከሐሰት ተዋዶ ከእውነት መጣረስ በቅጽበት ታንጾ ዘላለም ለመፍረስ። ለመሞት ምክንያት ከሆነ መወለድ የሞት ውጤትነት ከነስንክሳሩ አብዝቶ ይለመድ ጊዜው የሚቆጠር በዘላለም ቀመር አሰፋፈራችን ከስፍራ አልባው ሀገር ሁኔታችን ደግሞ የፈታውን የሚያስር ሕያዋን ምስጢር የሆነ እንደሆን መወለድ ምክንያት ሞት ውጤት ለመሆን እንዴት ይችል ይሆን? በፍጹም አይሆንም። የዘላለም ጉዞ የሚጀመርበት አንድ አገር ተወላጅ በደቦ የሚያልፍበት ባተሌው የሰው ልጅ ከዚህኛው ምዕራፍ ረፍት ያገኘበት ይሄ ሁሉ ፈሪ ይሄ ሁሉ አልቃሻ በተራ ድብን የሚልበት ሞት ምክንያት እንጂ ሆኖም አያውቅ ውጤት። ምናልባት በእልፍ ዓለም ስሌት ቀምረን አስልተን ካስተዋልን አንድ ክስተት የሰው ልጅ ሲወለድ እሪ ብሎ ጮሆ ያነባለት እውነት ሆኖ እናገኛለን። ወደዚህኛው ዓለም መወለድ ለመሞት አንዱን ዓለም ትቶ ሌላው ጋር መገኘት፣ ከአንዱ እንቅልፍ ነቅቶ ሌላውን መተኛት፣ መለየት ሳይችሉ የቱ እንደሆነ ሞት የቱ እንደሆነ ሕይወት። ሌላው የነቢጤ ግራ የገባውን ጠየቀኝ ጥያቄ። ከዕድሜያችን አሃዱ እስከ ስብሃቱ መሰፈሪያ ቁናው መጠነ ይዘቱ
ከሙላት ቀንሶ ተሟጦ ሲያልቅ ነው ወይስ ከባዶነት ሞልቶ ሲፈስ ነው የሰው ልጅ ተወልዶ ሞተ የሚባለው? የሕይወት ፍጻሜ ውልደት የሚያገኘው ሚስጥሩን ፍታልኝ መቼና እንዴት ነው አለና ጠየቀኝ። ሕይወት ትዝታ ነው ለበኋላ ተስፋ ቀድሞ የተነደፈ የሰው ልጅን ቅኔ በሕያዋን ቋንቋ ተቀኝቶ የዘረፈ ከመከሰት ወዲያ ከመሰወር በፊት በተቃርኖ ቀመር የተሰላ አንድነት ከሰማዩ በላይ አሊያም ከምድር ስር ከወቅት አልባ ጊዜ ከስም አልቦ ሀገር ከረቂቅ ህላዊ ረቆ መፈጠር አምሳል አምላክነት ሰው የመሆን ነገር የሞት ውልደት ማለት የሕይወታችን ሞት የሕይወት ሞት ደግሞ የሞታችን ውልደት እንደሆነ አምነን የተቀበልንለት ይገለጥልናል ሚስጥረ ሰውነት እና በቃ የዚህ ሐሳብ ሎሌ ሞቶ የተወለደው እንዲህ እያለ ነው። በሕይወቴ ጫፍ ላይ ጭራ ሆኖ ያለው ልደቴ ትዝታ ሞቴ ተስፋዬ ነው። ይኸው ነው። ትእዛዝ ቀይ መብራት ሲበራ አራዳ ስትደምቅ ቅር ቅር ይለኛል። ቀዩ ብርሃን ለኔ የቀላቱን ቀመር የምሽቱን ሚስጥር ገልጦ ያሳየኛል። ልክ እንደ ሳትራት ራስህን ማግደህ ጊዜህን ቆስቁሰህ የሐሳብክን ምጣድ በጌሾ ማገዶ አድምቀህ አስምተህ ጭንቀትክን ጥበትክን ውጥረትክን ዘንግተህ ከቀኑ ስንክሳር ከቀኝ አገዛዙ ፍጹም ነፃ አውጣ እያለ ያዘኛል። ዛናፋ ንግግር ድንክርክር እርምጃ ግልብጥ ፍልስምና ድንቅ አንጃ ግራንጃ ላንቃ የሚያላቅቅ ጆሮ የሚበጠርቅ ከመብራቅ ጩኸት እጅግ የገዘፈ አልያም ያንድ ኢምንት ነገር የታጨቀ የድሃ ድምፅ አይነት ከፈሳሹ መጠጥ ከንጥረ ነገሩ ከጨበጥቀው ዋንጫ አፍልቅና አውጣ እያለ ያዘኛል። ነገህን አይደለም በኋላህን እርሳ፣ የትም ጋር ለመድረስ ከየትም ተነሳ፣ ከሰማዩ ምጠቅ ከምድሩም ጥለቅ፣ ፍጥረት እስኪቀና ልቦናህን ስተህ በራስህ ተሳለቅ፣ ያለም ሚዛን ንቀህ በራስህ ምዘና ካሻ ስፍራ ተነስ ወዳሻህም ውደቅ፣ ብቻ አደራህን አንተ የያዝከውን እርሱ የጨበጠህን ዋንጫህን እንዳትለቅ እያለ ያዘኛል። የመንገዱ መብራት የጎዳና ዳሪው የተቃኘ ሕይወት የመንደሩ ድምቀት የኮማሪት ውበት ያስተናጋጅ ትጋት የሙዚቃው ድምጸት የዳንኪራው ምረት እንደው በደፈናው የመጠጡ መምረር የጥፍጥናው አይነት የሟሟቂው ጽናት የሟቂው ሰው ብርታት ንቢቱን ከአበባ ብረትን ከማግኔት ተባዕትን ከንስት አእምሮን ከስሜት ስቦ በሚያላትም መስህበ ጉልበት ከራስህ ተላተም ከራስህ ተላጋ እያለ ያዘኛል። ክብርን ከናትህ ዕጣ በልጅ ፍቅር ተቀጣ የቀረብካት ትራቅህ ለከንቱ ዝና ተኮልኮል እንደ ተስካር ገብስ ተሰጣ የራቦ በልቶ አትታፍጥ ትፋት ለመሆን ተጠጣ በውርደት በር ገባና በደዌ መስኮት ውጣ የሐሳብህ ይለጎም አፉ የበርህ ይደርመስ ደፉ የኪስህ ይገንጠል ቁልፉ የንግድህ አይታይ ትርፉ ሕይወት ጀርባዋን ትስጥህ ትሁን የዘውትር ክፉ ብሎ የረገመ እንደገና ያዘኛል። ከጊዜ ቀመር አፈንግጥ ከዓለም እቅፍም ውጣ ያረቄ ዘር አይትረፍህ የፈሰሰውን ተጋት ያገኘኸውን ጠጣ የራስ ቅልህን ቦርቡረህ ሙቀጫ አርገህ ቅረጸው ገብር ለጌሾ ቀጣ ስካራን ተጨልጦ ዜና ረፍትህ እስኪነገር ያቀን ላንተ እስኪመጣ ለነጋሪ እስኪቸግር ሰሚ ግራ እስኪገባው ራስህን እስክትስጠጣ እያለ ያዘኛል። አንድ ፍሬው ታዛዥ በዓለም ምድጃ የተጣድኩት እኔ እጅግ ስንተከተክ ስፈላ ተነንኩኝ ወደ ላይ ምናልባት ብዘንብ የኋላ የሕይወት ሙቀቱ ደግሞ ተቀይሮ እጅግ ሲቀዘቅዝ ከቴዘውም ጤዞ ከበረደው በርዶ አጠጠረኝና አረገኝ በረዶ። እንግዲህ ሕይወቴ አንዴ ከበረደ አሊያም ከተነነ ብዬ ዝም ልበል ውሃ ሆኖ መዝለቅ በቃ ዘበት ሆነ።